በተለያዩ ድንገተኛ አደጋዎች ምክንያት ውድ ህይወታቸውን የሚነጠቁ በርካታ ዜጎች ስለመኖራቸው የኢትዮጵያ ጤና ሚኒስቴር መረጃዎች ያስረዳሉ። ድንገተኛ አደጋዎች የሚደርሱባቸውን ታካሚዎች በፍጥነት ህይወታቸውን ለመታደግ በቂ የዘርፉ ባለሙያዎች አለመኖራቸው ደግሞ ጉዳዩን ከድጡ ወደ ማጡ አድርጎት ቆይቷል። ይህንኑ ችግር ለመቅረፍም የሐዋሳ ዩኒቨርሲቲ ህክምናና ጤና ሳይንስ ኮሌጅ ከአሜሪካው ኮሌጅ ኦፍ ሰርጀንስ ጋር በመተባበር ተግባራዊ ስልጠና ስለማስጀመሩም ነው የኮሌጁ ቺፍ ኤክስኪዩቲቭ ዳይሬክተሩ ተባባሪ ፕሮፌሰር አለሙጣሚሶ ለጣቢያችን የተናገሩት። አሜሪካን ኮሌጅ ኦፍ ሰርጀን ከሚባል ድርጅት ጋር አሜሪካ ውስጥ ከብዙ ተቋማት ጋር አግሪመንት ወይም ስምምነት በመፈራረም በምስራቅ አፍሪካ የመጀመሪያ ለገና ደግሞ በአፍሪካ ሁለተኛ ደረጃ የሚገኝ ስልጠና እየሰጠን እንገኛለን። ይህ ስልጠና አድቫንስድ ትራውማ ላይፍ ሰፖርት ይባላል። አትሊስት ከእያንዳንዱ ሆስፒታል ኢትዮጵያ ውስጥ ካሉት ከእያንዳንዱ ሆስፒታል አንድ ሰው ቢሰለጥን። ለምን? አሁን የትኛውም አይነት አደጋ ድንገተኛ ከዚህኛው ስልጠና አይበልጥ። እሱ ከሰለጠነ ከታች ላሉት ያሰለጥናል በየፊናው ማለት ነው። ዳይሬክተሩ አክለው እየጨመሩ የሚገኙትን የድንገተኛ አደጋ ታሳቢ በማድረግ በዩኒቨርሲቲው የተጀመረው ስልጠና ላቅ ያለ ፋይዳ ያለው ስለመሆኑም ጠቅሰው ከተለያዩ የአፍሪካ ሀገራት ጭምር ስልጠናውን ለማግኘት የሚሳተፉ ሐኪሞች መኖራቸውንም ገልጸዋል። በአሁኑ ጊዜ በጣም ከፍተኛ የሆነ አደጋዎች እየጨመሩ ነው። በዛ ልክ ደግሞ አድቫንስድ የሆኑ ስልጠናዎች መሰጠት አለባቸው በሚል ብቸኛ አክሬዲትድ የሆነ በኢትዮጵያ ማዕከል ነው ያቋቋም ነው። ይህ ስልጠና በአሁኑ ጊዜ እንዳያችሁት ከተለያየ ሀገራት የመጡ ከፍለው የሚማሩ ይህ ማለት የአውሮፕላን ችለው ምግባቸውን ችለው የስልጠናውን ከፍለው እየመጡ ያሉት ምን ያክል ስልጠናው ጠቃሚ እንደሆነ ነው። እየሰለጠኑ ያሉት ሙሉ ሐኪሞች ናቸው። ስፔሻሊስቶች፣ ሳብ ስፔሻሊስቶች እና ጀነራል ፕራክቲሽነሮች ናቸው ስልጠናውን እየሰለጠኑ ያሉት። ዶክተር ክሪስታጂን እና ዶክተር ወሊዳ ወጂላላ ከአሜሪካው የቀዶ ጥገና ሐኪሞች ኮሌጅ በሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስልጠና እየሰጡ የሚገኙ የዘርፉ ስፔሻሊስቶች ናቸው። not only for Ethiopia even for the region. ይህ ስልጠና ለኢትዮጵያ ብቻ ሳይሆን ለአካባቢውም በሙሉ እጅግ ጠቃሚ ነው። ኢትዮጵያ ከዚህ በኋላ ሌሎች የጎረቤት ሀገራትን ጭምር በዚህ ዘርፍ የምትደግፍ ሀገር ትሆናለች ማለት ነው። እኛ እንደ ባለሙያ የዘርፉን አሰልጣኞችን እና መምህራንን እያበቀን እንገኛለን። እነዚህ ባለሙያዎች ደግሞ የወደፊቱን ተማሪዎች የሚያሰለጥኑና በዘርፉ ህጋዊ ፈቃድ የሚሰጡ ይሆናሉ ማለት ነው። And to certify them as an ATLS instructor. I am a trauma and critical care surgeon from the US. እኔ ከአሜሪካ የመጣው የድንገተኛ አደጋ ቀዶ ጥገና ሐኪም ነኝ። እናም ከሐዋሳ ዩኒቨርሲቲ ጋር ባለን ግንኙነት መሰረት ስልጠና እየሰጠንም እንገኛለን። በሐዋሳ ዩኒቨርሲቲና በአሜሪካው የቀዶ ጥገና ኮሌጅ የተጀመረው ስምምነት እንደ አውሮፓውያን አቆጣጠር በ2018 የጀመረ ነው። ዶክተር እምነት ተስፋይ ደግሞ በዩኒቨርሲቲው የዘርፉ ካንትሪ ዳይሬክተር ሲሆኑም ረዳት ፕሮፌሰር ኤፍሬም ጌጃ ደግሞ የስልጠናው አስተባባሪ ናቸው። እንደ ሐላፊዎቹ ገለጻም ስልጠናው በመስራቅ አፍሪካ በብቸኝነት በሐዋሳ ዩኒቨርሲቲ የሚሰጥ መሆኑን ጠቅሰው ፋይዳው እጅግ ጎላ ስለመሆኑም አብራርተዋል። ይህንን ስልጠና ደግሞ ለየት የሚያደርገው በዓለም አቀፍ ደረጃ በዚህ ስልጠና ሰርቲፋይድ የሆኑ ሰዎች በየትኛውም ሴታፕ ላይ መስራት የሚችሉበት ስልጠና ስለሆነ አንደኛው በዓለም አቀፍ ደረጃ እንደ ትሬኒንግ ሳይት አክሬዲትድ ከሆኑት መካከል ሐዋሳ ዩኒቨርሲቲ በአፍሪካ አራተኛው ሳይት ስለሆነ በዛ መሰረት ከተለያዩ የአፍሪካ ሀገሮች ሰልጣኞችን ሰብስበን እያሰለጠን ነው የምንገኘው። የሞተር አደጋዎች በጣም እየበዙ ያሉበት ሰዓት ነው። የመኪና አደጋም እንደዚሁ እርስ በርስም ግጭቶች አይጠፉም በየቦታው። እንደገና ደግሞ የተወሰኑ ጦርነቶችም በየተወሰነ ጊዜ ይታያሉ እና ለዛ ምን ያስፈልጋል? ድንገተኛ አደጋን በትክክል ሊያክም የሚችል ብቁ ባለሙያ ያስፈልጋል። እስካሁን ድረስ ባለው 4 ስልጠናዎችን አድርገናል። በአጠቃላይ ወደ 77 የሚሆኑ የድንገተኛ አደጋ ሕክምና መስጠት የሚችሉ ሰዎችን አብቅተናል። በዘርፉ ተፈላጊ ውጤት እንዲመጣ ባለድርሻ አካላት ተገቢውን ድጋፍና ክትትል እንዲያደርጉም ነው ባለሙያዎቹ የጠየቁት።